ስሜ ተሾመ እባላለሁ። የመጣሁት ከቃሊቲ ነው። እኔ ጌታ ያደረገልኝ አባቴ ብዙ ጊዜ ያማ ነበረ። ኦኬ። በጣም ያም ነበረ። አሁን እኔም እዛ ሞኜ ጌታ ሳልቀበል አብሬ እየተቸገርኩ ነበር። ዛሬ አክም ቤት ነገ አክም ቤት ነው። ወደ ቤት አይገባም፣ ከእናንተ ጋር አይገባም፣ ቤተሰቦቹ ጋር አይገባም። ውጪ ነው የሚቀመጠው። ሲገባ ያማል። ቤቱ ሲገባ? አዎ፣ ቤቱ ሲገባ ያማል። አሁን ከዛ አሁን እኔ ደግሞ ጀበና ስር ነበርኩ። ከዛ ወጥቼ ጌታውን ተቀበልኩ። ኦኬ። እኔ ጌታ አሰበኝ፣ እሱንም አሰበው። ከዚህ ከሞት ዛሬ ነገ ይሞታል የሚባለውን ዛሬ እኔ ጌታ ሲቀበል እሱም ተሻለው። ኦኬ። ከዛም መጣው። አሁን እዚህ ሲመጣ ግራ ገባኝ። እኔ ጋር ወጣው ጀምሬ አልተመለስኩም። ወደዛ በስልክ ነው የምጠይቀው። አባቱን በስልክ ነው የምታገኘው? አዎ፣ በስልክ ነው የምንጠይቀው። እዛ ቦታ ተቀመጣ ብያለሁ። እኔ ከዚህ አልገባም አለ ነው። አዎ፣ እኔ አጸልይላለሁ። ይህንን ጌታ እኔን ከጨለማ ያወጣኝ ከጀበና ስር ያወጣኝ ጌታ አንተንም ይምራል። የስ ማውጣ ታገኛለህ፣ አንተም ትድናለህ፣ ቤት ትገባለህ አልኩት። አሁን ከዛ እንደዛ ስል ጥቅምት ሶስት ለበሽተኞች እኔ ጸልያለሁ ይዛችሁኑ አለ አልከው። አሁን ስትለኝ እሺ ብዬ እኔ ፎቶና እንትኑን እዤ መጣሁ። የአባትን ፎቶ? አሁን የምጥል በሽታ ነው። እስቃይ ደግሞ ሌላ በሽታም ይጨመራል። መድኃኒት እድሜ ልክ ነው ተሰጠው። እድሜ ልክ የቀየርክ ዋጥ እየተባለ እሱም እየዋጠ ያማል። ምግብ አይበላም፣ ሲገባ እዛ ይታመማል። አሁን ከዛ እኔ አመጣሁና እዚህ ፎቶና እንትን ስለው ወረቀቱ ተጽፎ አለ። አሁን እሱን ይዤ ቀረብኩት። አሁን ሲቀርብ አንተ ቃል አወጣበት፣ ይሄ ይገባል ይድናል አልከኝ። አባትህን ማለት ነው? ኦኬ። አሁን ከዛ እኔ ደግሞ ይመሰክራለሁ ለምስክር ይመጣል አለ አልገኝ። እሺ አልኩት። ጠበቁ እየጸለው ይመጣለሁ እዚህም እንዳልመሰክር ነው እንደ ጌታ እያልኩ እየጠበቅኩ ያለው ጌታ ክብር ለሱ ይሁን። አሁን አባቴ ቤት ገብቶ ከእናቴ ጋር ከቤተሰቡ ጋር አንድ ላይ ነው። አራት ወር ምንም አልታመምም፣ ምንም መድኃኒት ሳይወስድ አልታመም። አራት ወር ካካሳካባ ይሞታል ብሎ ጠላት አወራ፣ አይሆንም ብሎ ጠላት አወራ። ይሞታል ብሎ ጠላት አወራ፣ አይሆንም ብሎ ጠላት አወራ። አሻገረው ጌታ የበላይ ነውና፣ አልቆ ነበረ የኔም ጉዳይ። ጌታ ባይመጣ ወርዶ ከላይ ወርዶ ከላይ አትሞትም ብሎ ሞቴን ሰበረው፣ የሞትን መውጊያ። አታልፍም ብሎ መንገድ ቢዘጋ፣ በግራ በቀኝ እኔን ቢዋጋ፣ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ እየተናገራችሁ የሆነ ትንቢት ያወጣል። እቤት ያለን ሁኔታ እያያችሁ ጠላቴ ቆሞ ድንገት ዛሬ ምሽት እግዚአብሔር የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ እሪ በል ጠላቴ፣ እኔን ያየ ጠላቴ እሪ በል ጠላቴ፣ እኔን ያየ ጠላቴ ልብ ሊበል ጠላቴ፣ እኔን ያየ ጠላቴ ስማከ ሊበል ጠላቴ። ይሄ ነገር ትንቢት ይመስለኛል። መንፈስ ቅዱስ ትንቢት ነው ይለኛል። መንፈስ ቅዱስ ትንቢት ነው። አልቆ ነበር የአንዳንድ ሰው ጉዳይ። ጌታ ባይመጣም እቺን ከሙራ ሳኔካ ወርዶ ከላይ አትሞትም ብሎ ሞቴን ሰበረው። እትጩና ሰበረው ብሎ እየተሰበረ ያለ ተሰበረ ብሎ አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር ክንዱን ዘረጋ። የጠላቶቼ ወገብ ከኔ ጋር ነው። እኔን ያየ ጠላቴ ምን ይበል ጠላቴ፣ አንቺን ያየ ጠላቴ እርር ይበል ጠላቴ፣
እኔ ያየ ጠላቴ ልብ ሊበል ጠላቴ እኔ ያየ ጠላቴ ሽ እሞቴን ሲመኘው ያ ክፉ ጠላት ባንተ ግን ዛሬ አገኘው ህይወት ላብዛ መስጋና ላሰማ ዜማ ጠላቴ እያየ ላብዛ መስጋና ላሰማ ዜማ ጠላቴ እያየ ወጀጀ አንተ ለኔ መልካም ለኔ ለኔ አንተ ለኔ መልካም አንተ ለኔ መልካም አንተ ለ ለመጨረሻ ጊዜ ለኔ ካም ለኔ ለኔ ባካቹ ጩሁና ያድናል ወልኝ ይገርም ነው ሰው ማያምን ሰው ነው እዚህ ቤት መጥቶ ነው ጌታ አላገኘ የሚገርማችሁ ለአባቱ አመነ የሚጥል በሽታ እድሜ ልኩን መዳኔት እንዲውስ የተሰጠው ከቤት ወጥቶ የሚኖር ሰው ያልተ ከሚስቱ ጋር ከባ ውጪ ነበር የሚኖሩት ውጪ ነበር የሚኖሩት ከቤት ተሰብ ጋር አይደለም የሚኖሩት ገሌላ እህቴ ነበረች የሷ ልጅ ናት አግብታ ከሱር ከኛ ራቅ ብላ ነው ያለችው ኦኬ እሷ ጋር ነው የሚቀመጠው ኦኬ ቤት እንኳን ደርሶ አይ ኦኬ አሁን ትንሽ ሰሻለው አረ ቤቴን ቢሞት ይሻለኛል ልግባ አይለኝ አሁን አትገባም ቢሞት አለ ይያልኩ አሁን ጌታ ደረሰልኝ ገባ ቤት ቃይ ሚገርም ነው አራት ወር ምንም ነገር ማም የለም አራት ወር ደና ናቸው መዳኒቱን ደሞ አቋርጥ ጌታ አንድ ላይ ለመስክር አልኩት ሻፓ ስድስት ወር ነው የሚቀየረው መዳኒቱ ከቀበሌ እየተጻፈ እሱም ደሞ መዳኒቱ አልቋልና ግዜውን ጠብቁ ተባለና ቀራሱም መዳኒቱ በዛው ቀረ እኔ ትንቢት ብሎኛል ባከዛት ዞር በላንተ ክፉ ሂድ ካጠገቤ እስራኤል ጨርስ ልድረስ እስከ ግቤ ጌታ ያየልኝን እጄ እስኪ ወርሰው ዞር በል ከፊቴ ጌታ አላገልግለው አላለቀም ገና በአንተ የጀመረው ዞር በል ከፊቴ ጌታ አላገልግለው እኔ ያየ ጠላቴ ግራ ይግባው ኢየሱስ ጌታ ጩና ቀኛችሁን አርሱና ድኛለሁ ብሎ ግራችሁን አሱና ቁጭ በሉ እግዚአብሔር ያክብራችሁ ዋው ዛሬ በመዝሙር ስፒሪት እየመጣ ያለ ትንቢት አለ የሚቀበለኝ ማን ነው ዛሬ አንዳንድ ሰው ፎርሙላ ይፈልጋል ጠርቼው ዘይት ከፍቼ በዘይት ጸልየለት ይበ አንዳንድ ደግሞ ያመኑ ሰዎች ዝም ብለ ተናገር እናምናለን እያሉ ነው ያሉት በጌታ በኢየሱስም ጠላቴ የደገሰልህ ድግስ ዛሬ ሰፈር ስገባ አንተን የሚጠላ አንቺን የሚጠላ ግራ ይግባት ብሎ ያስመተተብህ መንፈስ እያየ እየከበርክ ትኖራለህ እያየልክ ትኖራለህ አቅምን እያጎለበት ትኖራለህ ትሞታለህ በተባልክበት ሰፈር ትኖራለህ ትዋረዳለች በተባልችበት ሰፈር ትከብራለህ ጩና እስቲ ከብራለሁ ብሎ ኢየሱስ ጌታ እስቲ ፈውስ ይጽና ብሎ ኢየሱስ ጌታ ነው ለዚህ ሰው ትልቁ ነገር መዳን ምን ነገራለኝ ባለፈው እዚ ስትናገር አላት ይሞታል ብሎ ጉርጋር ቆፍሎ ቢጠብቁት ድኖ እነሱን ያድናል የምትል ቃል አውጥተ ነበር አሁን እኔን ሁሉም ቤተሰብ የተባለው ጣልቶኝ ነበር ጣልቶኝ ጉርጋር ቆፍሮ አውሬ አለ የኛ ቤተሰብ ላይ እህቴ ላይ የዘርማን ዘር አለ እሱን እስከም ጦራቸው እስከምሳበር የሚሆን ቅባት ሳትቀባኛለች አለ
ቀባኛለ ቀባኛለ ቤተሰብ ገብቼ መበጥበጥ ፈልጋለሁ ቀባኛለ ዛሬ ላይ ያስቸገረው መንፈስ እንደዚህ መምጣፈል ቀብተይ ነው ዛሬ ሜዷል እንዴ ደስ ይለኛል አዲስ ሰው የእግዚአብሔር መንፈስ ኤክስፒሪየንስ ሲያረግ እኮ ትልቅ ድል ነው አንተ ክብር ለኢየሱስ ይሁን እግዚአብሔር በሚያቀው ቤታችን ውስጥ ያለው ዘይት እቺ ብቻ ነች ዘይት የለም እሺ ዲያቆናት ዘይት ገስታችሁ ሊኑ ዛሬ ሁሉንም መቀባውሎ ሁሉንም ና እጆቻችሁን ወደ ዘርጉ ያው ያለውን ዘይት ያው ያለ ሁራ ካማሲና ባራሳ ዲያላ ባምቦባ ወዘንቴላ እሰው ከባድ የጥበብ ቃል አለበት አለ እንጌታ በእውነት የጥበብ ቃል አባ በጌታ በኢየሱስ ምትቀባ አንተ ነኝ አይደለሁ ነገር ግን እኛ ፍቃዳችንን ላንተ እንሰጣለን በኢየሱስም ይሰው ሀገሩ ገብቶ ታምራት እንዲያደርግ እንዲሰራ በጌታ በኢየሱስም ቀብቻለሁ የጌታ መንፈስ የጌታ መንፈስ የጌታ መንፈስ ሃሌሉያ ሮበበበ ቦራ በለበለ ቦራ አጆራ ልሳን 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 ጌታ ይባረክ ያድናል አ ሄደ በጥበጥ ሄደ ሀገር ገብተ